እንደዚህ ተቃራ ወይኔ ያንን በር ተከፈተ ተከፍቷል አልተከፈተም ያንን በር ክፈችው ቶሎ በይ ነው ማለት እንኳን ደስ ጓደኞቼ እግዚአብሔር ጭራሽ አላሰብኩትም። ደግሞ እያወሩ እስካሁን መስላችሁ ሶሪ ማታጋር ደውልላትን በቃ ጥሩ ሙድ ላይ አይደለች። አንቺ ደግሞ ለምንም ለሰርፕራይዝ አትሆኝም? ግግም መካሽ ግግም ግን እግዚአብሔር ነው እንደዚያ ነው። ቀርማችሁ ነበር መናገር የነበረባችሁ። ማርታ በተለይ ይመች አይ በዚህ ከሆነ ገብሬ በጣም እናመሰግናለን። በደንብ ባንዘጋጅ ለማርያም ግን ጭራሽ እሺ አይኖርስ ይላል አገብሬ ድንግል ያስተኩ ሲጮህ በጣም እኔ እንጃ በዚህ ደረጃ ደግሞ ይሆናል ያን የአንደኛ በቃ አንደኛ ሰርፕራይዝ ምን እዚህ ያራሽ እኔ እግዚአብሔር እኔ ደግሞ ጋር ደግሞ ተሸብተ ገለሽ አሁን ደብሮሽ ሲደውልሽ ምናምን የሚያስጠላ ሙዳ ተራምጩ በቃ እሱ እኔ ደግሞ በቃ ሙዴን ነው ማርያም በጣም ዳኒ ደብሮ ነበር ገብርኤል እንኳን አሃራ አልመጣም ብላችሁ ሌላ ነገር ነው የሚመስለው ብዬ እቺ ማለት ለናለች ከይኩና ሰርቹ ከነሱ ጋር አሪፍ አሳብ አይጨቅና በቃ እዛ ገባቸው ምን አስተካክላችሁ አይ ወለት በስላሴ አይ በቃ እንኳን ደስ አላችሁ ጓደኞቼ በጣም እናመሰግናለን። ግን በዚህ ልክም ባታሽቃሉ ገሪዳ አሽቃባች በጃችን ሻሽሩ እኔ ለምን አንተውት ዳኒ በምን ተቆርሱት ወይኔ ድንግልዬ ኮንግራቱ ኬ እኔ በቃ ያሳባ በድንግል ግን እግዚአብሔር ይስጣችሁ ማቲ ያሰበ ነበር እኮ ለራሳችን ይወለ ለይ ሳገኝሽ ሚጣፋኝ አሃ ቀልቁም ነገር ላንቺው የሚያሳሰኝ አሄ ፍቅር ነው ምስጥር